ሰላም ተመልካቾቼ እንዴት ናችሁ? ዛሬ በዚህኛው ቱቶሪያል ደግሞ የምናየው how to add CSS የሚለው ይሆናል። how to add ስል ምን ለማለት ፈልጌ ነው? እንዴት ነው ስታይሎችን HTML ዶክመንት ላይ የምናስገባው የምንጽፈው ወይም ደግሞ ሊንክ የምናደርገው የሚለውን ለማለት ፈልጌ ነው። ሶስት አይነት መንገዶች አሉ ይሄንን ልናደርግባቸው የምንችላቸው። የመጀመሪያው ኢንላይን የሚባል አለ፣ ቀጣዩ ኢንተርናል፣ ሶስተኛው ደግሞ ኤክስተርናል የሚባሉ ናቸው። እያንዳንዳቸውን ለማየት እንሞክራለን። እሱን ለማድረግ መጀመሪያ ያው ቴክስት ኤዲተራችንን እንክፈት። ከዚህ በፊት በነበረው ቱቶሪያል ላይ ተነጋግረናል ሰብላይም ቴክስት ኤዲተር እንደምንጠቀም ምክንያት ያልኳቸውን ነገሮች አስቀምጫለሁ። እናንተ ግን የምትፈልጉትን ቴክስት ኤዲተር መጠቀም ትችላላችሁ፣ ምንም ችግር የለም። ስለዚህ ይህንን ፋይል ብዬ ሴቭ ላድርግና HTML ዶክመንት ላዘጋጅ። ዴስክቶፕ ላይ CSS የሚል ፎልደር አዘጋጅቻለሁ። እዚህ ላይ ምን ብዬ ርዕስ ልስጠው? how to add CSS ልበለውና .html ብዬ ኤክስቴንሽኑን ላዘጋጅ፣ ሴቭ ልበል። ከዛ እዚህ ጋር ከዚህ በፊት እንዳያችሁት ገና አንግል ብራኬት አድርጌ ኤች ስለው በኤች የሚጀምሩ ታጎችን ዶክመንት ታይፖችን ያስቀምጥልኛል። ስለዚህ HTML የሚለውን ኢንተር ስለው እንደዚህ ሙሉ የፔጅ ስትራክቸሩን ያስቀምጥልኛል። ታይትል ልስጠው መጀመሪያ፣ ይህንንም how to add CSS ልበለው፣ ምንም ችግር የለውም። ሴቭ ላድርገውና HTML ፋይሏን ጎን ለጎን ልክፈታት መጀመሪያ። ኦኬ ተከፍታለች። ይሄንን ክሎዝ እንበለው። አሁን እዚህ ጋር መጀመሪያ ያው ስታይሎችን አፕላይ ልናደርግባቸው የምንችላቸው የተወሰኑ ኤሌመንት ነገሮች ያስፈልጉናል። ምን ልክተት? ሄደር ዋን ነገር ልክተት መጀመሪያ። ሌላ ደግሞ ከሱ በተጨማሪ ኢሜጅ ነገር ልክተት። ኢሜጅ ስላዘጋጀው እንደዚህ ላስገባ። ጥሩ። ሶርስ ይለኛል። የት ነው ኢሜጅ ያለው ይለኛል። ዴስክቶፕ ላይ አክቹአሊ አስቀምጫለሁ፣ ግን እንደዛ ከሚሆን የሆነ ፎልደር ማኔጅመንት ነገር እንስራ። እዚህ ጋር አዲስ ፎልደር ልክፈትና ስታይል ልበለው። ስታይሉ ላይ ምን አስገባለሁ? ስታይል ሺቶችን ምናምን ማስገባበት ይሆናል። ውስጡ ልግባና ሌላ ፎልደር ልክፈት። እዚህ ውስጥ ደግሞ ግብአት የሚሆኑ ነገሮችን ላስቀምጥ። ለመጀመሪያ አሁን ኢሜጅ ስላለኝ ኢሜጅ ምን ፎልደር ላዘጋጅና እቺኛውን ኢሜጅ ከት ብዬ ልውሰዳት። ከዛ እዛ ውስጥ ገብቼ ፔስት ልበላት ማለት ነው። በጣም ጥሩ። አሁን ሶርስ የሚለው ላይ ይሄንን ፓዝ ተጠቅመዋለሁ። ምንድነው የሚለው? ስታይል የሚባል ፎልደር ውስጥ ሄደ፣ ኢሜጅ የሚባል ፎልደር ውስጥም ገብተ ጣና የሚል JPG ፋይል ታገኛለህ ልበለው። JPG ልበለው። ዜን ሴቭ ላድርግና ሪፍሬሽ ከማድረግ በፊት ሄደር ልስጠውሽ። እዚህ ጋር ምን ልበለው? እሱም ደግሞ ላይክ ጣና ልበለው። ሴቭ አድርጌ ሪፍሬሽ ላድርገው። በጣም ጥሩ መጥቶልኛል። አሁን እዚህ ጋር የመጀመሪያው እንዳልኳችሁ ኢንላይን የሚባል ስታይል አይነት ነውና እሱን የምናደርገው እንዴት ነው? እዚህ ጋር ስታርት ታግ ላይ እየገባን ስታይል የምትባል አትሪቢዩት እንጽፋለን። ስታይል የምትለውን ከጻፍን በኋላ እኩል ይሆናል አድርገን ኮቴሽን እንከፍትና እንዘጋለን። እዚህ ውስጥ ነው ስታይሉን የምንጽፈው። ለምሳሌ ይሄንን ሄደር ከለሩን መቀየር ብፈልግ ከለር ልበልና ምን ልበለው? ፒንክ ልበለው። ሲንታክሱ እንደተጠበቀ ነው። ፕሮፐርቲ ቫልዩ በማላቸው በኮለን ይለያያሉ። ሴሚኮለን ይዘጋል። እሺ የመጀመሪያ ፕሮፐርቲ አዳርኩኝ። ሌላ ምን ልጨምር? ፎንት ሳይዙ ትንሽ ያንሶብኛል ብዬ ካሰብኩኝ ፎንት ሳይዝ ልበልና ኮለን አድርጌ ስንት ልስጠው? ወደ 50 px አካባቢ ልስጠው። በጣም ጥሩ። አንድ የመጨረሻ ምን ልስጠው? ቴክስት ሻዶ ነገር ልበል። ቴክስት ሻዶ ልበለውና 2 ፒክስል ብላክ ልበለው። እነዚህን ፕሮፐርቲዎች አክቹአሊ አሁን ላይ መያዝ አይጠበቅባችሁም፣ ወደፊት አንድ ባንድ ስለምንመጣባቸው። ይህንን ሴቭ አድርጌ ሪፍሬሽ ባደርገው ሄደሩ ላይ ለውጥ ይኖራል። በእርግጠኝነት ተቀይሯል። ኢሜጁም ላይ ተመሳሳይ ነው። እንደዚሁ እዛ ውስጥ ታግ ውስጥ እንገባና ስታይል እንላለን። ስታይል ብለን እኩል ይሆናል ብለን ኮቴሽኖችን ከፍተን እንዘጋለን። ዜን እዚህ ውስጥ የመጀመሪያ ልንሰጥ የምንችለው ነገር ምንድነው? ኢሜጃችን ሙሉ ለሙሉ እየታየን ስላልሆነ ዊድዝ እንላለን። ኮለን እናደርግና ስንት ልስጠው? ዊድዝ ወደ 500 ፒክስል አካባቢ ይበቃዋል።
ኤንድ ሻዶ ነገርም ብሰጠው ደስ ይለኛል። እሱ ደግሞ ቦክስ ሻዶ ነው የሚባለው። ቦክስ ሻዶ ልበልና ወደ 10 px 15 px ልበለውና ብላክ ነገር ልበለው ችግር የለውም። ሴቭ አድርጌ ሪፍሬሽ ባደርገው ኢሜጅም ላይ ለውጥ ይኖራል ማለት ነው። በጣም ጥሩ፣ በጣም ያምራል። አሁን ይሄኛው እንዳልኳችሁ ኢንላይን የሚባለው የስታይል አሰጣጥ አይነት ነው። የምንጠቀመው ብዙ ጊዜ ኤሌመንቶቹ ከሌሎቹ በተለየ መልኩ ዩኒክ የሆነ ስታይል ሲኖራቸው ለብቻቸው ለራሳቸው መተን እንሰጣቸዋለን ማለት ነው። ይሄን እንግዲህ አገልግሎቱ እንዳለ ሆኖ የራሱ ዲስአድቫንቴጅም አለው። ከዲስአድቫንቴጆቹ መካከል አንዱ ምንድነው ሲዶ ክላስ የሚባሉ አሉ። ወደፊት እናያለን። ለምሳሌ ሲዶ ክላስ ከሚባሉት ውስጥ ሁቨር የሚባል አለና እነሱ ነገሮችን መጻፍ አንችልም በኢንላይን። ለዛ አይዘር በኢንተርናል ወይንም በኤክስተርናል መቀጠል አለብን ማለት ነው። እሺ ቀጣይ የሚሆነው እንግዲህ ኢንተርናል የሚባለው ነው። ኢንተርናሉን የምንሰራው እዚህ ሄድ ሴክሽን ውስጥ ስታይል የምትባል ኤሌመንትን መጀመሪያ በማዘጋጀት ነው። እንደዚህ እንከፍታታለን፣ ዘይን እንዘጋታለን። እንደዚህ ካደረግን በኋላ እዚህ ጋር ምናልባት ታይፕ ካስፈለገን ታይፕ እንላለን። ታይፑ ምንድነው? ቴክስት ሆኖ CSS ፎርማት ነው ልንለው እንችላለን፣ ችግር የለም። ከዛ እዚህ ውስጥ ገብተን ነው እንግዲህ ስታይሉን የምንጽፈው። እሱን ለማድረግ መጀመሪያ አሁን ሄደር ዋንን ከሆነ ሞዲፋይ ማድረግ የፈለኩት መጀመሪያ ሴሌክተር ይኖረኛል። ሴሌክተር በክላስ ሊሆን ይችላል፣ በአይዲ ሊሆን ይችላል፣ በተለያየ መልኩ ልንጠራው እንችላለን። እሱን ወደፊት እናያለን። ሴሌክተር ላይ ዘን ሄደር ዋን እንደዚህ ካልኩኝ በኋላ ከርሊ ብራኬት ከፍቼ እዘጋለሁ። ከዛ ውስጡ እነዚህን ስታይሎች ኦልሬዲ ስለጻፍኳቸው ከት ብዬ ላምጣቸውና ፔስት ልበላቸው። እንደዚህ በአንድ ስለደረደረብኝ ኢንተር ብዬ ላውርዳቸው፣ ችግር የለውም። አክቹአሊ በአንድ መስመር መጻፍ ይቻላል። ለማኔጅመንት ግን እንደዚህ አዳዲስ ፕሮፐርቲ አድ ስናደርግ በአዲስ መስመር ብንወርድ ጥሩ ነው። እዚህ ጋር ስለዚህ ስታይል ብለን የጨመርናትን ነገር እናጠፋና ሴቭ እናደርጋለን። ከዛ በፊት ይሄንን ቆይ መጀመሪያ ከት ልበለውና ከት ብዬ ሴቭ ላድርገውና ይሄንን ሪፍሬሽ ባደርገው ሄደሩ ወደ ነበረበት መመለሱን ይዩት። ከዛ ግን መልሼ ፔስት ብለው ይሄ ስታይሉ ይስተካከላል። ይሄው ይሄን ካንስል ልበል፣ ሪፍሬሽ ባደርገው ተመልሶ ይስተካከላል። በእንደዚህ አይነት መልኩ ኢንተርናሊ መጻፍ ይቻላል ማለት ነው። ለኢሜጅም እንደዚሁ ኢሜጅ እንልና ከርሊ ብራኬታችንን ከፍተን ዘግተን እዚህ ጋር ስታይል ብለን የጻፍናቸውን ነገሮች እንዳለ ካት አድርገን እናመጣቸዋለን። እዚህ ጋር ፔስት እንላቸዋለን። ይሄንን ኢንተር ብዬ ላውርደው፣ ይሄንን ሴቭ አድርጌ ሪፍሬሽ ባደርገው ምንም ለውጥ አይኖርም፣ ምንም የሚበላሽ ነገር አይኖርም ማለት ነው። እዚህ ጋር ስታይል ብዬ ያስገባዋት ነገርም ላጥፋ እና ኢንተርናል የሚባለው ደግሞ ይሄንን ይመስላል። ኢንተርናል ደግሞ የሚባለው መቼ ነው የምንጠቀመው? ላይክ ይሄኛው ፔጅ ለብቻው ብዙ ዌብ ፔጆች በአንድ ላይ የሰራናቸው ቢኖሩም ለሁሉም የሆነ የጋራ የሆነ ስታይል ቢኖራቸው ላይክ በኤክስተርናል ሺት ሊንክ አድርገናቸው ምናምን፣ ግን ምናልባት ይሄኛው ፔጅ ለብቻው እንደ ወጣ ያሉ ስታይሎች ቢኖሩት ዩኒክ የሆኑ ፊቸሮች ቢኖሩት እንደዚህ ኢንተርናሊ ለሱ ዶክመንት ብቻ መተን ስታይል እናስገባለታለን ወይንም እንጽፍለታለን ማለት ነው። የመጨረሻውና ተመራጭ እንዲሁም ተስማሚ የሚባለው ኤክስተርናል ስታይል ሺት ነው። እሱ ምንድነው? ከዚህኛው ዶክመንት ውጪ ለብቻው CSS ፋይል ተዘጋጅቶለት የሚሰራ አይነት ነው። እሱን ለማድረግ ምን እናደርጋለን? ፋይል እንላለን። እዚህ ጋር ዘን ኒው እንልና አንታይትልድ የምትለው ስትመጣ እሷን እንዴት ብለን ሴቭ እናደርጋታለን? ሴቭ ብለን እዚህ ስታይል ውስጥ እናስገባ። ስታይሎቻችንን ወይም CSS ፋይሎችን እዚህ እንድናስገባ ስለፈለኩኝ ነው። ምን ልበለው? ምን ብዬ ፋይል ኔም ልስጠው? ማይ ስታይል ልበለው። ማይ ስታይል ዘን ዶት አደርግና CSS ነው የሚባለው፣ ካስኬዲንግ ስታይል ሺት። ወይም ደግሞ እዚህ ጋር ሴቭ አስ ታይፑን ራሱ ብትፈልጉ CSS የሚል ታገኛላችሁ። ከሁለት አንዱ መምረጥ ትችላላችሁ። ከዛ ይሄንን ሴቭ ካደረጋችሁ በኋላ እዚህ ጋር ስታይል ነበረን አይደለ? ይሄንን ሁሉ ስታይል እንዳለ ከት አድርገን ማምጣት ነው። ሶ እንደዚህ ከትልና እዚህ ጋር ፔስት ለዋለሁ። እዚህ ጋር ከት ስል ያው ስታይል የምትለዋ አትመጣም። ከዛ ሴቭ እናደርጋለን።
አሁን ወደ ስታይል ሺታችን እንሂድና እዚህ ጋር የተወሰኑ ኢንደንቴሽን ነገሮችን ባስተካክል ደስ ይለኛል። እንደዚህ ሳፕ ላድርጋቸው። ኢንደንቴሽን ወሳኝ ነገር ነው። የሆነ ያማረ እይታ እንዲኖረው የጻፍነው ኮድ ኢንደንቴሽናችን ብናስተካክል ሁሌም ጥሩ ነው እላለሁ። እነን ሳፕ ኦኬ ይበቃኛል ይሄኛል ካስተካከልኩት። ኦኬ ሴቭ ላድርገው ስታይል ሺቱንም ይሄኛውንም ሴቭ አድርጌዋለሁ። አሁን ሪፍሬሽ ባደርገው ይሄ ነገር ቅድም ወደ ነበረበት ተመልሷል። እና ይሄንን ስታይል ሺት ለብቻ የተገነጠለ ስታይል እንዴት ነው እዚህ ላይ ተጽዕኖ እንዲኖረው ወይንም አፕላይ እንዲሆን የምናደርገው ስንል እሱን ሊንክ በማድረግ ነው፣ በማያያዝ ነው። ከዛ በፊት HTML ላይ ስለ ሊንክ ታግ ስናወራ የተወሰነ ለመነካካት ሞክሬያለሁ። ዛሬም በደንብ እናያለን ማለት ነው። እሱን ለማድረግ መጀመሪያ ሊንክ የምትባል ታግ እንከፍታለን። ኢንተር ልበለው። ኢንተር ሳደርገው ይጨርሷል ወይንም መጻፍም እንችላለን። ግን እዚህ ጋር ስለጨረሰው ከዚህ ላይ ላስረዳችሁ። ሊንክ ስንል የመጀመሪያ የምናስገባው ነገር ሪል የሚል ነው። ሪል ማለት ሪሌሽንሺፕ ማለት ነው። ይሄ እዚህ ጋር ያለው ዶክመንት ለዚህ ዶክመንት አገልግሎቱ ወይንም ግንኙነታቸው ምንድነው? ስታይል ሺት ነው ብለን መጀመሪያ እሱን እንጽፋለን። ከዛስ ታይፑ ምን አይነት ነው? ታይፑ ቴክስት ሆኖ ፎርማቱ ደግሞ CSS ነው እንላለን። ከዛስ የመጨረሻው ምንድነው የሚሆነው? የት ነው ያለው ወይንም የት ነው ያስቀመጥከው የሚለው ነው። የዚህን ፓዝ ሄጄ እጠቁመዋለሁ ከዚህ ዶክመንት አንፃር፣ ከዚህ HTML ዶክመንት አንፃር። ከሱ አንፃር የት ነው ያለው? እዚህ ጋር ነው አይደል? how to add CSS ያለችን ስታይል የሚባል ፎልደር ውስጥ ገብቼ my style የምትል CSS ፋይል ነው ያለችን። እዛ ምን አደርጋለሁ? ስታይል የሚባል ፎልደር ውስጥ ገብተ my style የሚል CSS ፋይል ታገኛለህ እላለሁ ማለት ነው። እዚህ ጋር ስፔሊንግ ተሳስቻለሁ። ስታይል ዘን ሴቭ አደርገዋለሁ። በጣም ጥሩ። አሁን ይሄ ወደ ቦታው የተመለሰው ነገር ከእንደገና መስተካከሉ አይቀርም ማለት ነው። እዚህ ጋር ግልጽ ይመስለኛል ሊንክ የሚለው ነገር። አሁን ሴቭ አድርጌ ሪፍሬሽ ላድርገው። ተመልሷል። ስታይሉን ፕሪዘርቭ አድርጓል ማለት ነው። እና ይሄኛው አይነት ኤክስተርናል ስታይል ሺት ሞር የተሻለ የሚባለው ነው። ለምሳሌ 5 ዌብ ፔጆች ቢኖሩና ለአምስቱም ዌብ ፔጆች ተመሳሳይ ሉክ ነገር መስጠት ብንፈልግ እዚህ ጋር አንድ ስታይል ሺት አዘጋጅተን ለአምስቱም ዌብ ፔጆች ሊንክ ማድረግ እንችላለን በቀላሉና እንደዚህ አይነት አድቫንቴጆች አሉት። ሲዶ ክላሶችንም ሳፖርት ያደርጋል። እኔም ቱቶሪያሎችን ሳዘጋጅ እንደዚህ ኤክስተርናል ስታይል ሺትን የምጠቀም ይሆናል ማለት ነው። ከዛ በፊት አንድ የመጨረሻ ላሳያችሁ የምፈልገው ነገር ምንድነው? ካስኬዲንግ የሚባለው ነገር ነው። ያው ኢንትሮዳክሽን ላይ የተወሰነ ካላይ ማድረግ ፈልገን ካስኬዲንግ ማለት አሁን 3 አይነት የስታይል አጻጻፎችን ወይንም አገባቦችን አየን። ከነዛ ውስጥ ቅድሚያ የሚሰጠው የትኛው ነው? ተዋረዱ እንዴት ነው? ከሃየር ፕሪሲደንስ ወደ ሎ ፕሪሲደንስ። አሁን እዚህ ጋር በኤክስተርናል ስታይል ሺት ለሄደር 1 እንደ ኤግዛምፕል ከለር ብዬ ፒንክ ሰጥቻለሁ። ግን እዚሁ ለሄደር 1 ደግሞ እዚህ ጋር ተመልሼ ስታይል ልበልና ከለር ብዬ የሎ ብሰጠው የትኛው ነው አፕላይ የሚሆነው? ይሄኛው ፒንክ ነው እዚህኛው ላይ ያለው ወይስ የሎ ነው? እስቲ ሴቭ አድርገን እንየው ውጤቱን። ሪፍሬሽ ላድርገው። ኦኬ የሎ ሆኗል። የሎ ነው የሚሆነው። እሱም ለምንድን ነው? ሃየር ፕሪሲደንስ የሚሰጠው ለኢንላይኑ ነው። ኢንላይን ላይ ለተጻፈ ስታይል ነው። ከዛ በኋላ ደግሞ የሚቀጥለው የትኛው ነው? ኢንተርናል እና ኤክስተርናል የተጻፉ ነገሮችና ካስኬዲንግ የሚባለው ተዋረዱ ወይንም የሃየር ፕሪሲደንስ ቱ ሎወር ፕሪሲደንስ ሲኩዌንሱ እንደዚህ ነው። መጀመሪያ ኢንላይን የሚባለው ቅድሚያ ይሰጠዋል ማለት ነው። ይሄንን ይመስላል ካስኬዲንግ። ስለተከታተላችሁኝ በጣም ነው የማመሰግነው።